እኔ ደግሞ በርግጠኝነት መናገር የምችለው ኢንጂነር ታከለ ኡማ ነፍሳቸው እስካለ ድረስ ኦሮሚያ በአዲስ አበባ ውስጥ ልጅ ጥቅም ይላትም የሚል አቋም አይወስዱ ነፍሳቸው እስካለ ድረስ ማለት እቺን አቋም ይዘው ነው እኔ ይሁት ዘመናቸውን ይጨርሳሉ ብዬ መገመተው ያን ያህል ኮሚትድ ናቸው ለዚህ ጉዳይ ይሄ በሆነበት ኮንቴክስት ይሄ በሆነበት ድባብ ግዛዊ ከንቲባችን ናቸው ቀደም እንዳልኩት እኛ በእኛ መስፈርት ሶስት ህጋዊነት ሶስት መስፈርቶች አሉት የፖለቲካ የሞራልና ያስተዳደራዊ ከነዚህ ሶስት መስፈርቶች አሁን ኢንጂነር ታከለ ኡማ የአዲስ አበባ መስተዳድር የሚያሟሉት አንዱን ብቻ ነው አስተዳደራዊ ህጋዊነት ነው የሞራልና የፖለቲካዊ ህጋዊነት ግን የላቸው ማንዴት የላቸው ሙክልና የላቸው እስከሚቀጥለው ምርጫ ነው የሚቆዩት በርግጠኝነት ምነግራችሁ አሁን ያለ አዲስ አበባ መስተዳድር የመመረጥ እድሉ በጣም አናሳ ነው በጣም አናሳ ነው ይሄንን በትክክል ድረዱት ይገባሉ በምን ምክንያት ልዩ ጥቅም የሚለውን በይፋ ወጥተው መድረክ ላይ ወጥተው ልዩ ጥቅም የሚለውን አንቀበልም እስካላሉ ድረስ በጊዜያዊነት ነው ያሉት ከህዝቡ ፍቃድ ውጪ ነው ያሉት ጊዜያዊ ከንቲባችን ናቸው የመጡበትን መንገድ ህጋዊነት እንቀበላለን የኛ የሞራልና የፖለቲካ ግን ወክልና የላቸውም እሳቸውም ሆነም ይመሩት ምክር ቤቱ ማቋም ተመሳሳይ ስለሆነ ማለት ነው በአንጻሩ በተገላቢጦሾቹ እኛ ቀደም እንዳልኩት አስተዳደራዊ ዕውቅና የለን ህጋዊነት የለን እሱን እየጠየቅን አይደለም አንፈልገውም ማለት ለጊዜውኛ ጉዳያችንም አይደለም እኛ ስልጣን ስላልሆነ ጥያቄያችን ማለት ነው የሞራልና የፖለቲካ ህጋዊነት ግን አለን ወክልና አለን እሱን ነው የምንፈልገውኛ የኛ ሀብታችን ምን ነው ይሄንን ነው ለኛ ልበሙሉ የሚያደርገን ይሄ ነው ይያለን ስለዚህ ካሉት 3 የህጋዊነት መስፈርቶች ሁለቱን እኛ እናሟላለን ሁለቱ ያለው እኛ ጋር ነው አንዱ ያለው አዲስ አበባ ምክር ቤት ነው አዲስ አበባ እና ኢንጂነር ታከለ ኡማ ጋር ነው ማለት ነው ስለዚህ የህጋዊነት ጥያቄ በዚህ መንገድ ቢታይ ደስ ይለኛል አሁንም ለመጨረሻ ጊዜ አሰምርበታለሁ አስተዳደራዊ ዕውቅናን በሚመለከት በመስተዳድሩ ላይ ጥያቄ ይለን በከተማ ውስጥ ግን አሁን የሞራልና የፖለቲካ ውክልና ጉዳይ ሲነሳ እኛ ብቻ እንደለን ሌላ ማንም አካል የለም ከዚህ ውጭ የተነሳው ጥያቄ አለ ራሳችሁ በራሳችሁ ነው የሾሙት በነገራችን ላይ ሰላም አንድ ነገር እዛ ያልሽው ነገር እኔ አልቀበልም ይታለች ሰላም የት እንደሄደች አላውቅም ከፈለህ ያለች እዛው ተሰብሳቢው እኛ ባላደራ አልወከልንም አለ ያልሽው ፍጹም ስህተት ነው ባላደራ የሚል ስም በዛን ጊዜ ራሱ አላወጣንም እሱን እኛ ራሳችን ነው በኋላ የወሰንነው ባላደራ የሚለው ሪያክሽን ነበር በአዲስ አበባ ጉዳይ ላይ እንወያይ እንጂ ባላደራ ተሰጥ አለ ከዛ በኋላ ግን ህብረተሰቡ ሾመን የአዲስ አበባ ነዋሪዎች ሹመን ሰጠን አልሰጠንም የአዲስ አበባ ጥያቄ ይዘን የምንቀሳቀሰው እኛ ነን ብላችኋል ይሄ መስፈርት ከምን መጣ? ለምን መስፈርት እና ተባራራ ነው? ጥሩ ግን አንድ ነገር ክሊየር እናድርግ ሰላም እዛ ስብሰባ ላይ ግን ይሄ ይሽዋል ተነሳ እዛ የነበረው ህዝብ እኛ ባላደራ አልሾምንም አላለም እኮ ከዛ በኋላ አዎ ቆይ እሱ ላይ መጣለን ግን ይሄንን ክሊየር ለማድረግ ስለፈለኩኝ ነው አዎ ክሊየር አልተባለ እዛ ላይ ይሄ አይደለም እኛ ወክልና ያን ወክልና ካገኘን በኋላና ሄደን ስብሰባ ስንቀመጥ መጀመሪያ ስራችን ለራሳችን ስያሜ ማውጣት ነው ወክልና ነው የሰጠን ስማቹ ይሄ ነው አላለን ይሄንን ኃላፊነት የኮሚቴ የዚህ የተወከልነው ሰዎች ስራ ነው በዛ በተሰጠን ኃላፊነት መሰረት ስም ስናወጣ ራሳችንን ባላደራ ምክር ቤት ብለናል መስፈርቱን ቅድም አስቀመጥኩት የተሰጠን ተልኮ አለ እሱን ለማስፈጸም አደራ ተሰጥቶናል ለዚህ ነው ራሳችንን ባላደራ ያልነው ባላደራ ወይ ወልስም ነው ማንንም ባለቤት የለው ሁላችንም ልንጠቀምበት የምንችል ስም የተሰጠንን ተልኮ የተሰጠንን ግብ መግለጫ ነው ይገልጻዋል ባላደራ ከሚለው
የተሻለ ቃል የለም በእኛ መስፈርት የተሻለ ቃል አለ የተሰጣችሁን ተልኮ ለማስፈጸም የተሻለ ቃል አለ ብሎ የመጣም የለም ለምን እንደሆነ ለጥያቄ የተነሳው የሚለውን ቀድምም እዚህ ጋር አንድ ወንድሜ ጨረፍ አድርጎታል አጀንዳ ማስቀየራ በእንደኛ አጀንዳ ማስቀየራ ነው የተጠየቁት ጥያቄዎች የአስተዳደር ወሰኑን ድርድር አቁሙ ብሎ ህዝብ ለየጠየቀውን ጥያቄ ሰፈራውን አቁሙ እስከምትመረጡ ድረስ በህዝብ እስከምትመረጡ ድረስ ብሎ ህዝብ ያቀረበውን ጥያቄ መመለስ ስላልተፈለገ አጀንዳ ለማስቀየር የተፈበረከ ነገር ነው ብለንኛ የምናምን የተጠየቀው ጥያቄ ሌላ ስለሱ ምንም የተባለ ነገር የለም ህዝብ የጠየቀው ጥያቄ አለ እንደ ተባለው በነሱ ቁጥራ እንኳን በነሱ ቁጥራ 1000 2000 ሰው ይሆን 1000 2000 ሰው መንግስት ማክበር አለበት 1000 2000 ሰው የጠየቀውን ጥያቄ መንግስት ምላሽ መስጠት አለበት እስካሁን ድረስ አልዘበሰ አልተሰጠም በውስጥም ሆነ በመድረክ ላይ እሱ ባልተሰጠበት እሱ ቅድሚያ ሊሰጠው ይገባ ነበር ከዛ በኋላ ወደኛ አንከን ነበር መምጣት ቅንነት ቢኖር ነው ከዛ በኋላ ወደኛ ጉድለትና ወደ አንከን ነው መምጣት የትኛው ነው መቅደም ያለበት የህዝብ ጥያቄ ነው መቅደም ያለበት ወይስ የኛ አንከን ነው መቅደም ያለበት የህዝብ ጥያቄ ነው ህዝብ መከበር አለበት 1000 ሰው ቢሆን 100 ሰው ቢሆን 100 ሰው ተሰባስቦ ሄዶ ጠቅላይ ሚኒስቴሩ ቢሮ ጥያቄ ካቀረበ ጥያቄው ምላሽ ማግኘት አለበት መንግስት ራሱ ባመነው 5000 ሰው ነው ያለው 5000 ሰው ለጠየቀው ጥያቄ እስከ ምድረስ መልስ አልሰጠም በአንጻሩ የኛን እንከን ብዙ እንከኖች ዘርዝሯል በግለሰብ ደረጃ እንደ ኮሚቴም በግለሰብ ደረጃም ስላለን እንከን እኛ ፍጹም ነን አላልን ፍጹም ነን የሚል አቋምም የለን በዚህ ጉዳይ ላይ ትክክል ስለሆነም በሁሉም ጉዳዮች ላይ ትክክል ነን ይላል አይደለም እንደዚህ አይነት አቋም የለንም በዚህ ጉዳይ ላይ ግን የተጠየቀ ጥያቄ አለ እሱን ለማስፈጸም የመጣ ነው ከምንም ነገር በፊት መንግስት መመለስ ያለበት የህዝብ ጥያቄ ነው አሁንም እንነግራቸዋለን አሁንም ለመንግስት እንነግራለን ይሄንን ጥያቄ የመመለስ የሞራልና የፖለቲካ ግዴታ አለባቸው የስትራቴጂ ግዴታ አለባቸው እነሱ የሞራልና የፖለቲካ ግዴታ አለባቸው እንቢካላችሁ ይሄን መልስ አልመለስም ጋር ለህዝቡ እንሄዳለን እኮ እንቢያሉን ብለን ከዛ በኋላ ደግሞ ህዝብ የሚለውን አብረን ምን የሚሆነው ለጥያቄዎቹ ምላሽ ይሰጥ የሚለውና እኛ ራሳችን እናልሽው ሹመት አይደለም ነገራችን ላይ ሹመት ማለት ምን ማለት ነው ባላደራ ብለን መች ያስተራደራዊ አስተራደሩ ንርከብ ብለን ጥያቄን በነገራችን ላይ አንድ ነገር እዚህ ላይ አሰምሩበት ካዳራሽ ጠይቅ ነበር እኛ እኮ መድረኩን ፍጹም ዲሞክራሲያዊ ነው መንገድ አልመራ ነው ልንወቀስ ይገባል ለምን ከመድረክ ሲጠየቅ የነበረው ኢንጂነር ታከለ ኡማ ይወረዱን መድረክ ላይ ነበርን ሰዎች ነን እንብያል ነው ስለዚህ ህዝቡኛን እኮ ሊወቅስ ይገባል እኛን አቋም ሙሉ ለሙሉ አላንጸባረቃችሁም የናንተ ትክክል የምትሉ ነገር እኛ ላይ ጨናችኋል ብሎ ሊወቅሰን ይገባል ነው ብለው ህዝቡ የጠየቀው ኢንጂነር ታከለ ኡማ እንዲወርዱ ይሄ ጥያቄ ህብረተሰባችን ውስጥ አሁንም አለ እኛ ግን ደምክር ቤት ይዘነው አልመጣን ይቆዩ ይላል ነው እስከሚቀጥለው ምርጫ ድረስ ይቆዩ ይላል ነው መሃል መንገድ ላይ ያለ ነው ፈረንጆች ሚድል ግራውንድ ያሉት ቦታ ላይ ያለ ነው ያለዘብን ነው ይሄን ሚና ነው የተጫወተን ያለ ነው በጣም ተጨባጭ ሆኖ ይሄ እኛ በራሳችን ይሄን ጥያቄ እኛ አልፈጠር ነው በነገራችን መንግስት የፈየወሰዳቸው እርምጃዎች ነው እኛን የፈጠረን ይሄ ምክር የተፈጠረው እኛ አዲስ አበባ ልዩ ጥቅም ህገ መንግስቱስ ልዩ ጥቅም የሚለው ነገር ተነስተዋልና ይሄን መቃወም አለብን ብለን አልተነሳንም መሬት ላይ የሰራው አስተዳደሩ የአዲስ አበባ መስተዳደር መሬት ላይ የሰራው ስራ ነው እኛን የፈጠረን መታወቂያ በህገ ወጥ መንገድ ሲያድል ሲጀምር ነው ያ ሂደት ነው እኛን የፈጠረን ከዛ በፊት እኛ መቻ አነሳን አንድ አመት ነው እኮ የሽግግር ዘመን አይደለም የሽግግር ዘመኑ የትኛው ማንነኛ አዲስ አበባ ልዩ ጥቅም የሚለው ነገር መኖር የለበትም ብለን አቋም ወስደን በአደባባይ ወጣን ይሄ ሁሉ ነገር የመጣው አስተዳደሩ ከወሰደው እርምጃ በኋላ ነው በተግባር ያደረጉት እንቅስቃሴ ነው እኛን የፈጠረና የግልጽ መሆን አለበት አሁንም እኛ ያስተዳደር አልሾምንም ሹመት አይደለም
ኃላፊነት ነው መስዋዕትነት ሊያስከፍል የሚችል ኃላፊነት ነው መስዋዕትነት ህይወታችን እኮ ህይወታችን አደጋ ላይ ወድቋል ይሄን ኃላፊነት መሸከማችን ነው የምንሹመት ነው ጣዋት ከሌታችን ወጥተን سنመለስ እንመለሳለን ብለን በርግጠኝነት እርግጠኛ ባልሆንበት ሁኔታ ውስጥ ሆነን ነው ይሄን ኃላፊነት የተሸከምነው ለመንግስትኛ መንግስት ጠብቀን አላልን አንድ ሺህ አንድ አይነት ዛቻዎች ሲሰነዘሩብን ህዝብ ይጠብቀናል ብለን በህዝብ መሃል ነው ያለን ለድርድር የተባለው ይሄማ እኛ የምንፈልገው ነገር ነው በጣም የምንፈልገው ነገር ነው ጠቅላይ ሚኒስትሩን በዚህ አጋጣሚ ነው ላመሰግናቸው ፈልጋለሁ በራቸው ክፍት እንዲሆን ነው የምንፈልገው የታየ ኢንጂነር ታከለ በራቸው ክፍት እንዲሆን ነው የምንፈልገው ያቶ ለማ መገርሳ በር ክፍት እንዲሆን ነው የምንፈልገው ለምን ይሄ ጉዳይ ሊያልቅ የሚችለው በኃይል አይደለም በጭቅጭቅ አይደለም በመወጋገዝ አይደለም ይሄ በዚህ አሁን ባለፉት አንድ አመት የተፈጠረውን መልካም ድባብ ሀገራዊ ስምምነት ያመጣውን ድባብ በማደፍረስ አይደለም ይሄ አይደለም የኛ አላማ ተስማምተን በመስራት ነው ተስማምተን ደግሞ ልንሰራ የሚችለው ህዝብን በማክበር ነው በመንግስትና በህዝብ መካከለ እኛ ድልድይ ነን ነው ምንለው ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን